መጽሐፍትን በድምፅ ኢዮብ ዮናስ አደፍርስ ከዳኛቸው ወርቁ ተራኪ ኢዮብ ዮናስና ሃይማኖት ድልነሳው ክፍል 7 አደፍርስ ፍደሳ መቼም አይነት አለው። ለአጉልም ለበጎም ይሆናል። ለበጎ ምግባር አይነተኛ ምልክት ሲሆን ህብረተሰባዊና ፖለቲካዊ ይዞታ ይኖረዋል። ቤተሰባዊ አፋዳሽ የጋብቻን ትልቅነት፣ የመውለድን፣ የማሳደግን አስተምሮም ጠቃሚ ዜጋ ለሀገር የማበርከትን ያህል ደስታ ያለመኖሩን ያወራል። ጋብቻን የማይፈልጉን ያገቡትንም የሚያካኪሱትን ሽንጡን ገትሮ ይከራከራል። የሞቀ የደመቀ ንብረት እንዴት እንደሚገኝ፣ ልጆች በታረመ ሁኔታ እንዴት እንደሚያድጉ፣ እንደሚበለጽጉ የተጠየቀ እንደሆነ ስሜት በተሞላበት አንደበት ይናገራል። ራሱስ የሚናገረውን የሚሰብከውን ይኖረዋል? ይጠይቃቸዋል። አደፍርስ አጎቱን አቶ ጥሶን እጠለላ ቁጭ ብለው የምሽት አየራቸውን ሲቀበሉ፣ አላስጨረስከኝም እኮ። አስጨርሰኝ። የሃይማኖት አፋዳሽ ደግሞ አለ፣ እንደ ጧቱ እንደ አባ ዮሐንስ አይነት። ያቋርጣቸዋል። እንደገና አደፍርስ፣ አስጨርሰኝ። የሃይማኖት አፋዳሽ ስለ ሃይማኖት አስፈላጊነት፣ ስለ እምነት ጥናት፣ ስለማይመረመረው የእግዚአብሔር ሥልጣን፣ ስለ መንግሥተ ሰማያት፣ ስለ ገሃነመ እሳት፣ ስለ ቤተ ክርስቲያን ትልቅነትና መሠረትነት፣ ስለ እነዚህና እነዚህን ስለ መሳሰሉ ሌሎች ሁኔታዎች በሰፊው ያትትልሃል። ባገኘኸው ቁጥር ስለ ሌላ ነገር ጭራሹንም ማውራት አይሻም። እኔ እኮ የሚገርመኝ ቆይ አስጨርሰኝ። እንግዲህ በዚህ አይነት መንገድ የአገር ፍቅር አፋዳሽ፣ የገንዘብን ፍቅር አፋዳሽ፣ የህብረተሰብ አፋዳሽ፣ የስልጣኔ አፋዳሽ፣ የጥንታዊን ቅርስ አፋዳሽ፣ ትምህርትን አፋዳሽ፣ ድንቁርናን አፋዳሽ አይጠፋም። ይሁን እንጂ ከሌላው ከተራ አይነት የሚያፋድሰውን ነገር ለይቶ ሳያውቅ ከመቅረቱ የተነሳ ባገኘው ቁጥር ማፋደሻውን ከሚለዋውጠው አጉል ወይም አምባልጋ አፋዳሽ ተለይተው የሚታወቁበት መምሪያ አላቸው፣ መታወቂያ አላቸው። አዋቂ አፋዳሾች ናቸው። አዋቂም ሆኑ አላዋቂ መቼም ያው አፋዳሾች ናቸው። የሚለፈልፉትን በስራ የማይገልጹ ቢላሾች፣ የአገር ሸክሞች፣ አምባገነኖች፣ አጉሎች። አልተግባባንም አደፍርስ። መጀመሪያ አስጨርሰኝ። አዋቂ አፋዳሾች ናቸው ብያለሁ። ምን ማለት ነው? እንግዲህ ራሳቸው ማፋደሳቸውን አውቀው ነው ማለት ነው የሚያፋድሱት። ራሳቸው ራሳቸውን ጭምር መሸንገላቸው ይታወቃቸዋል። ሌሎችም ሰዎች እንደሚያውቁባቸው ያውቃሉ። ስለዚህ ማፋደሳቸውን የማያቋርጡት ዘበናይ የሚያሰኝ የኑሮ ግዳጅ ሆኖባቸው ነው። የኑሮ ግዳጅ? አብዬ ጥሶ አስጨርሰኝ አደፍርስ። ለነሱ ፍደሳ የመልካም አነጋገር፣ የመልካም አቋቋም፣ የመልካም አኗኗር፣ በጣም የሰለጠነ የዘበናይ ህብረተሰብ ምልክታቸውና ማስፈራሪያቸው ነው። ሰላምታ አሰጣጣቸው፣ ምግብ አመጋገባቸው፣ አለባበሳቸው፣ አካሄዳቸው፣ ሁሉ ነገራቸው የታቀደና የተመተረ ነው። የነሱ ጎሳ የሆነውንና ያልሆነውን የሚለዩትም በዚሁ መለኪያቸው ነው። ስለዚህ ደጉ ነገር ብቻ ይህ ግብዝነታቸው ዘመናዊ ነን ብለው በሚያስቡት በእነሱ አካባቢ ብቻ ተወስኖ መቅረቱ ነው። እንዲያ ባይሆን ኖሮ ሌላው ህብረተሰብ ባልተለጎመ ዘመናዊ ፍላት ተቀቀለ ማለት ነው። በሀብትም ሆነ በደረጃ ከፍ ያሉ ሰዎች ብቻ ስጦታ በመሆኑ ግን ሲያያዝ የመጣው የአብዛኛው ህዝብ ባህል ተጠበቀ። ለአብዛኛው ሰው ልቅ ቢሆን ኖሮ ግን
ለመለወጥ ወይም ለመወሰን የሚጥር ህብረተሰብ ስለሚነሳ የተለየ ክብር አጎናጻፊነቱ ተደምስሶ ህጋዊ መሆኑ ቀርቶ ባህላዊ አብሮ የመኖር ስርዓት መሆኑ ቀርቶ ልማዳዊ ሆን ነበር ማለት ነው። ከፍተኛ ደረጃ ላይ ባሉ ሰዎች በገዢዎች ሲወሰን ግን ባህላዊ ብቻ ሳይሆን ህጋዊ ልማዳዊ ብቻ ሳይሆን አብሮ የመኖር ስርዓት ወይም ድንጋጌ ስለሚሆን ከስራቸው የሚኖሩትን ያርበደብድ ያንሸቀሽቅላቸዋል ነው የምልህ። እኮ አሁን የምትለው ፍደሳ በጥቂት ሰዎች ብቻ ሲወሰን ጥቅም ሊኖረው ይችላል፣ አፋዷሾቹ አውቀው ስለሚሰሩበት ከሚያመጣው ጉዳት ይጠነቀቃሉ አይደል የምትለኝ? አዎ በመጠኑ እንዲያ ነው። ሞትና ህይወት፣ ድንቁርናና እውቀት። ታዲያ እሺ አውቀውትም በራሳቸው ላይ የሚያመጣውን ጉዳት መከላከል አቅቷቸው ያየህስ እንደው ከጊዜ በትዛት አምነው ያልጀመሩትን ራሱን የሐሰቱን ፕሮፓጋንዳ ሆነው ያገኛቸውስ እንደው የሚናገሩትንና እናምንበታለን የሚሉት ከሚሰሩት ጋር ሲያስተያዩት እንደ ሰማይና ምድር ርቆ ያየህስ እንደው? እዚህ ላይ መልሱ አጭር ነው። አንደኛ አፋዳሽ ለአፋዳሽ ስለሚግባባ የሚነገረው ማንኛውም ፍደሳ ጊዜያዊ እንደሆነ ይተዋወቃል። መሳቂያና ጊዜ ማሳለፊያ እንጂ ለአእምሮ ምግብ እንዳልሆነ ያውቃል። እንደ አንገት በላይ ሳቅ ማለት ነው። ሁለተኛ ከጊዜ ብዛት የሚናገሩት ሐሳብ ምስልም ቢሆን የሚናገሩትንና የሚሰሩትም ቢለያይ የሚኖሩበት ህብረተሰብ አካባቢ የተለየ ስለሆነ የውጭ ግለሰብ መጥቶ ንግግራቸውን ከአድራጎታቸው ጋር አስተያይቶ ሊታዘባቸውም ሆነ ሊፈርድባቸው እድል አይገጥመውም። እርስ በርሳቸው ቢሆን ቅድም እንዳልኩ ይተዋወቃሉ፣ ለትዝብት አይደራረሱም። እሺ እኔ ግለሰብ አንተ እንዳልከው ሳይሆን ሰውየው የተናገረውን ካደመጥኩ በኋላ በስራ ላይ እንዴት እንደሚያውለው ለማየት ተከታትዬ የምደርስበት ዘዴ ያገኘውስ እንደው? አይጠቅምህም። ቀጣፊ፣ ለፍላፊ፣ እበላባይ፣ አጭበርባሪ የሚል ህዝብ ነው ዙሪያህን ያጠረ። አንተን የሱ ሁኔታ የምትቀዳበት አካባቢ የለህም። ኑሮህን የምትደብቅበት ግቢ የለህም። ድንቁርናህን የምትሸፍንበት ሀብት የለህም። ምን አለፋ ብቻ ተከታትለህም ብትደርስበት፣ አንደኛ ባገኘው ውጤት የሚያምን፣ ሁለተኛ እንደ ሰውየው ለመሆን ብትሞክር ሁኔታህን የሚቀበል ህብረተሰብ አይደለም የከበበህ ነው የምልህ። ለፍላፊ እበላባይ የሚሉትን ቅጽሎች ነው የምታተርፈው ነው የምልህ። የለም የለም ጋሼ ጥሶ፣ የሀገሩ ሰው እውነተኛ ሁኔታ መታወቅ አለበት። ባጉል ዝላይ እንዲታወቅ ለማድረግና ለውጥ ለማምጣት አይቻልም አደፍርስ። ስለ ሀገሩ ሁኔታ ጥልቆ ሳያውቁ በዩኒቨርሲቲ ውስጥ ወይም በቢሮ ውስጥ ብቻ ይሰራ በመሰለ መላምት ተነስቶ ይህ መሆን አለበት ማለት በቂ አይደለም። እርግጥ እንዳልከው የሀገሩ ሰው እውነተኛ መንፈስ መታወቅ አለበት። ግን የኔ መታወቅ አለበት ከአንተ መታወቅ አለበት የሚለይ ይመስለኛል። የኔ መታወቅ አለበት የሰው አስተሳሰብ የኔ ህሊና የማይቀበለው አጉል አይነት እንኳ ቢሆን እሱኑ ጠንቅቆ አውቆ ማንኛውም መሻሻልም ሆነ ለውጥ በሱ ላይ መመስረት አለበት ባይ ነው። ያ ምናልባት ለኔ አጉል መስሎ የሚታየኝ የህዝብ መንፈስ ዓላማውን አውቆ አጥብቆ የሚከተል መሆኑን መርሳት የለብኝም። በሃይማኖትህ፣ በንብረትህ፣ በመሬትህ መጣብህ በለው። ጋሻውን አንግቦ ጦሩን ነቅንቆ ይነሳል። ግብ አለው። የምትጠጣውን ውሃ የሚመርዝ፣ የምትዘራውን እህል የሚያጠፋ፣ ደክመህ ቤትህ ስትመጣ የማያስተኛ ስልጣኔ መጣብህ በለው። አይኑ ደም ጎርሶ ጠመንጃውን አንግቦ ይነሳል። ግብ አለው። ስለዚህ ማንኛውም ለውጥ በእነዚህ የመንፈስ አለኝታነት ነው መገልገል ያለበት። አለዚያ የማይበጀን የማይጠቅመን ውሸት መስሎ የሚገመት ማንኛውም ነገር ለመቋቋም የሚደረግ ትግል አጉል ይሆናል። እኮ በዚህ አስተያየት ኢትዮጵያዊ ፊታችንን ሌላው ዓለም ይወቀው፣ ራሱን የቻለ ግላዊ ግልባጭ አለመሆኑን ይረዳው ማለት ዓላማ የሌለው ነው ማለት ነው። በሀገር ፍቅር፣ በሃይማኖት ጽኑነት፣ በንብረት አክባሪነት ኩርትም ብሎ በወንድነት፣ በጀግንነት፣ በቆራጥነት፣ በልበሰፊነት፣ በእንግዳ ተቀባይነት የዳጎሰው ፊታችን
ያንዱን የእንስሳ ዘር ፊት ከሌላው ተመሳሳይ እንስሳ መለየት እንደማይቻለው እንደ ውሻ ሙርሙር አይቆጠር ኢትዮጵያዊ መልካችን ይገለጥ ይመርመር ማለት አላማ አይደለም ማለት ነው። እስካሁን በለፈለፍኩት የገባህ ይህ ከሆነ ጥፋተኛው እኔ ነኝ። በተራዛሚም መንገድ እንኳን ቢሆን ኢትዮጵያዊ መልካችን ተለይቶ አይታወቅ የሚል አነጋገር በአንደበቴ የገባ አይመስለኝም። ይልቁንም መገለጥ አለበት ብዬ ብቻ ሳይሆን የማምነው የሚያይ ታገኘ ምን ጊዜም እንደተገለጠ ነው ብዬ ነው። ንጉስ ንጉሰ ነገስት የሚለው የኢትዮጵያ መሪዎች የማዕረግ ስም በሌላው ዓለም በብዛት ከሚሰራበት ፕሬዝደንት ጠቅላይ ሚኒስትር ከሚለው የማዕረግ ስም ይልቅ የበለጠ ግዳጅን ይጠይቃል። መሰረታችንን አጽንቶ አንድነታችንን አጠንክሮ የነበረውንና የሚኖረውን ፊታችንን አስተካክሎና አዋህዶ የሚገልጽ መልክ መያዝ አለበት። አንድ ጠቅላይ ሚኒስትር ወይም አንድ ፕሬዝደንት የመንግስቱ ያስተዳደሩ መሪ ነው። አንድ ንጉሰ ነገስት ግን ከእንደዚህ አይነቱ ጊዜያዊ መረዳዳት በላይ ነው። አገሩን ያገሩን ሰው ላለው ወይም እያንዳንዱ ኢትዮጵያዊ ሊኖረው ለሚመኘው ኗሪና ዘላቂ ለሆነ ባህል፣ ቅርስ፣ ወግና ልማድ፣ አስተሳሰብና ስብዕና ሁሉ ማንጸባረቂያ ኢትዮጵያዊ ነው። የፕሬዝደንቱ ወይም የጠቅላይ ሚኒስትሩ የግል ልማድ፣ የግል አስተሳሰብ፣ የግል አኗኗር ዘዴ ሊኖር ይችላል። ከአስተዳደር ስራቸው ውጪ የሚያሳዩት ማንኛውም ነገር በግላዊ መንገድ ካልሆነ በቀር እኔን አይመለከተኝም። የንጉሰ ነገስቱ የሆነ እንደሆነ ግን የራሴም ጭምር ነው። የማንኛውም ዘላቂ ነገር ማንጸባረቂያ ስለሆኑ የሚናገሩትም ሆነ የሚሰሩት ግላዊም ሆነ ህዝባዊው ስራቸው ሁሉ ኢትዮጵያዊነት የሚታይበት መሆን አለበት። ስለዚህ ስለ ንጉሰ ነገስት ያጉል ነገር ለመስማት አልፈልግም። ምናልባት አንዳንድ ለመቀለድ ለማሾፍ ወይም ንጉሰ ነገስቴን ለማረም ለማካካስ ለመንቀፍ የሚነሳ ቢኖርም ወደ ኋላዬ የማልል ጠላቱ ነኝ። ሞትና ህይወት እሱን አላጣውትም። ብቻ እኔ የምለው ቅዳሴ ቢጎድልበት ቀረርቶ ሞላበት እንዳንባል ንጉሰ ነገስታችን እንዲያንጸባርቁ ከፈለግን ትንሽ ትንሽ እንደ አቅማችን ብርሃን እንሆናቸው ነው። የኛ ብርሃን ከያለበት ሲንተገተግ ነው የእሳቸው ጸዳል የሚያበራው ነው የምለው። አድላዊ ዳኛ አምጣ ይላል የዶሮ ሻኛ እንዳትባሉ እንጂ ብርሃን መስጠታችሁም ሆነ ለመስጠት መፈለጋችሁ አያጣላንም። እንዲያውም ሀብታችን እስከፈቀደልን ያህል ሰውነታችሁን ማንቂያ የሚሆን የትምህርት ቤቶች የተከፈቱላችሁ የብርሃንነታችሁ አስፈላጊነት ስለታወቀ ነው። እቤት ውስጥ ወይዘሮ አከላት በገናቸውን መቃኘት ጀምረዋል። አንዳንዴ የሚተክዙ፣ አንዳንዴ የሚያለቅሱ፣ አንዳንዴ የሚለምኑ ድምጾች ይስረገረጋሉ። ግርማዊ፣ ሞገሳዊ፣ መንፈሳዊ ድምጾች ይዘንባሉ። ሰሚዎችን ከወገባቸው ቀና አድርገው አንገታቸውን እንዲያነሱ የሚኮረኩሩ የልብን ግምት እየቀሰቀሱ የዝናን የመታወቅን ህልም የሚደባብሱ ይመስላል። እንደታፈነ እንደታመቀ ከሩቁ እንደሚሰማ ያጀብ ድምጽ እንደታዛዥ አድናቂ ዜጋዎች እልልታና ውካታ አውራውን ተከትሎ እንደሚያስገመግም የንብ ሰራዊት ያምማል ያምማል። የወይዘሮ አከላት በገና የሰው ልጅ ድካምና የግቡን አይደረሴነት የሚያወሳ በመምሰል ያምማል ያምማል ያምማል። ተስፋ እንደቆረጠ ልብ አውታር የህሊና ነውጽ እንደተሰማው አፍቃሪ ረዘም ባለ የተሰነጠበ በሚመስል እንደ ሾህ የሚወጋ እፎይታ በመፈጸም አቶ ጥሶ በኃይል ተንጠራርተው ከመቀመጫቸው በመነሳት ከበረንዳው ወደ ቤት ውስጥ ይገባሉ። አደፍርስም ወዲያው ይከተላቸዋል። ትንሽ ቆይቶ የሕፃናትን ጫጫታ፣ የልጆችን ጩኸት፣ የህይወትን ያልተፈታ ድምጽ የሚመስል ስርግርግታ ከቤት ውስጥ መፍለቅ ይጀምራል።
እየደረደረ እየለዘበ እያንቋረረ እየበራ እየጠፋ ያደፍርስ አኮርዲዮን በጣርማበር ተራራ ላይ ጥቁር ዳመናዎች ትርምስምስ መስመር እየሰሩ ይላወሳሉ። ስርስሩን ጫካና ተረተሮቹን እታች ረባዳው ከተማው ድረስ ስስ ወተትማ ጭጋግ አፍኗቸዋል። ኃይለኛ ደረቅ ነፋስ ሳያቋርጥ ይነፍሳል። ቃጠሎ ቃጠሎ በሚል ሽታ አፍንጫን አብሶ እያለፈ አደፍርስ። ወይዘሮ አሰጋሽ የተቻላቸው እመቤት ናቸው። የሟቹ ባለቤታቸው የሻለቃ ይነሱ ሀብት ብቻ ቀላል አልነበረም። በይበልጥ 10 ጋሻ የሚሆን በአገልግሎት የተገኘ የማደሪያ መሬት፣ የአባታቸው የነበረ ለብቻው ጠጅ የሚያጠጣ ርስተ ጉልት፣ በተለይ በገባሮቻቸው ላይ ግብር የመጨመርም ሆነ የመማር መብት ስለነበራቸው በውስጡ የሚተዳደሩትን ሁሉ አንሸቅሽቀው የሚገዙበት፣ በአንድ ጋሻ ብቻ አንድ ጉንዶ ማር ማስከፈል፣ ሲሶ ማሳረስ፣ 3 ዳውላ እህል ማስገበር፣ 5 ቁና እህል ወፍጮ ማስፈጨት፣ ጎተራ ማስጠበቅ፣ እንጨት ለማገዶ ማስቀረብ ቀላል ነገር አልነበረም። አንድ ሻምበልና የበታች ሹማምንት፣ የሚያስተዳድር የመንግስት ውዳድ፣ በጠቅላላው የባሌን ነፍስ ይማር ብለው ሳይጸልዩ የማያልፉበት ሰፊ ይዞታ ነበራቸው። በራሳቸው በኩል ደግሞ ከና አለቅነቱ ከአባታቸው የወረሱት ርስት ነበራቸው። ባለቤታቸው በሕይወት በነበሩ ጊዜ በተለይ ባለቅነታቸው ብቻ ቀጥታ ከየምንዝሮቻቸው ከሚያዙት የማርና ዶሮ ግብር ሌላ ይጠይቁት የነበረው ግዳጅ ሀብታም የሚባል ሰው እንኳ የሚቀናበት ነበር። አረም ማሳረም፣ እርሻ ማሳረስ፣ ውቂያ ማስወቃት፣ ውሃ እስከ ማስቀዳት፣ እንጨት እስከ ማስለቀም፣ ከብት እስከ ማገድ ድረስ። በተለይማ በእርሻና በዘር ወራት ምንዝሮች ሲባሉ የማያዛቸው ሹም አልነበረም። አለቃው፣ ሻለቃው፣ መልከኛው ሁሉ የኔ ሥራ ይሰራ ባይ ነው። ስለዚህም የየምንዝሮቹ ሥራ ዞላ እየቀረ ችጋር ቤታቸውን ይፈታዋል። ልጆቻቸውን ለረኝነት፣ ሚስቶቻቸውን ለፈጫይና ለፈታይ፣ ራሳቸውን ለግብርና፣ ለአጃቢነትና ለተከታይነት ያሳድራሉ። በመጨረሻም ውቃቢ ርቋቸው የራስን መቻል ኑሮ አንገፍግፏቸው ቤታቸውን ዘግተው ቤተሰባቸውን እስከ መበተን ይደርሳሉ። ወይም ጠቅልለው ለሻለቃው፣ ለአለቃው፣ ለመልከኛው ያድራሉ። በአሁኑ ጊዜ ማንኛውም ቁጥጥር ጴጥሮስ በሚባል የቅርብ ረዳታቸው አማካይነት በወይዘሮ አሰጋሽ ስር የሚካሄድ ስለሆነ አብዛኛው ግዳጅ እየቀረ ሄዷል። እርግጥ አሁንም እቤት ካሉት እረኞች ውስጥ 2 በግብር የተያዙ ናቸው። አባቶቻቸው ግብሩን እስኪከፍሉ ድረስ ሊያገለግሉ የመጡ ሆኖም ልጆቹን የተቀበሉት ተለምነው ለነፍሴ ብለው ነበር እንጂ አስገድደው አልነበረም። ስለዚህ የድሮ አስተዳደር ይዞታቸው አብዛኛው ቀርቷል። ምናልባት ያልቀረ ነገር ቢኖር እኔን መንገድ ላይ ስታውኝ አትጋፉኝ፣ ሸረር ብላችሁ መንገድ ልቀቁልኝ የሚለው አስተሳሰባቸው ይሆን ይሆናል። ዛሬ ከአዲስ አበባ የወረዱትን የከፍተኛ ፍርድ ቤት ዳኞች የሚጋብዙበት ቀን ስለሆነ ዝግጅቱ ከሌሊት ጀምሮ በመጣደፍ ላይ ነው።
ጴጥሮስ የሀብታቸው ሁሉ የበላይ ተቆጣጣሪ፣ ሰርግና ምላሹ ሆኗል። ከቁመናው ሰፋ ብሎ የወጣ ሹል ግንባር፣ ጥርጣሬ የተሞሉ ትንንሽ ዓይኖች፣ ልል ጉንጮች ያሉት ኩርፋ ፊት መሳይ ቢሆንም አጋጊጦ ከወዲያ ወዲህ ተፍ ተፍ ሲል ሲያዩት በቤቱ ያለው እሱ ብቻ ነው የሚመስለው። ሽር ጉዱን ከመጠን በላይ ይወዳል። በተለይ እንደዚህ እንደ ዛሬው ዳኞች በሚጋበዙበት ጊዜ ዙሪያውን ሲያንጃብብና ጠብ እርግፍ ሲል መታየት ልማዱ ነው። ደረጃውን የማሳየት ፍላጎቱ ይጠናበታል። ራሱን ቢያከብሩት ባያከብሩትም እምብዛም ደንታ ያለው ስለማይመስል እሱም ሁኔታውን ካላስገደደው በቀር ሌላን ሰው የማክበር ልማድ አይታይበትም። ውርደት የፈለጉትን ማጣት እንጂ ፍላጎትን ለማግኘት ሲባል የሚደርሰው እርግጫና ግልምጫ አይደለም ባይ ነው። በመክሊታዊነት ላይ የተመሰረተው እምነቱ ዘለቄታ ያለው የመኖር ፍትህ ሆኖ አግኝቶታል። ወይዘሮ አሰጋሽ እንደ ሌሎቹ ሰራተኞች ሁሉ ማልደው ተነስተው ነበርና አሁን ወርዶፋ ጎጆ በር አጠገብ እግርም ብዱ ላይ አረፍ ብለዋል። በትከሻቸው ላይ አንገት ልብስ ጣል አድርገው በእጃቸው መታረሪያ አይነት የቀጨሞ እንጨት ይዘዋል። ከአስር ወይም ከአስራ ሁለት ዓመት ዕድሜ በላይ የማይሆነው ወንድ ልጅ የፀጉራቸውን አናት ቀስ እያለ ይነድፍላቸዋል። በደጋን ብን ብሎ ወደ ላይ እንዲጨፈቅ አንዲት ኮረዳ ጫማዎቻቸውን አጥባ ጨርሳ ጥፍራቸውን ታስተካክላለች። ስጋቸውን ቆንጠር በማድረግ ታሳምማቸዋለች መሰለኝ። ራሷን ቋ ይሰጧታል እንደ ዘበት በመታረሪያው። እንግዶቹን የሚቀበሉበት ዋናው እልፍኛቸው በሚገባ ተዘገጃጅቷል። በየማዕዘኑ ሶስት መሶብ ወርቆች ቁጭ ቁጭ ብለዋል። እስከየግርጌያቸው የሚጀቡን ጃኖ ለብሰው አጠር ያለ የሳጠራ ገበታ መካከል ገደማ ተዘርግቷል። በአንድ ፊት ባለመቀመጫና ንቅሳታም ሽክናዎች፣ በአንድ ፊት ብርጭቆች ተደርድረውበታል። በአንድ ሰታቴና በሁለት አነስ አነስ ያሉ ድስቶች የሚቁላላው ሽንኩርት፣ ድልህና ቅቤ፣ በምሰሶው ዙሪያ የተሰቀለው ጮማ የሆነ ትኩስ የሙክት ሥጋ፣ በመካከለኛ ጋን የተሰየመው የሚሰነፍጥ አዲስ የተቀዳ የማሽላ ጠላ፣ ውሃው ያልረገፈ ትኩስ ታጭዶ የተጎዘጎዘ ሳር፣ ዝናብ ካጨቀየው በረት ውስጥ እየተግፈጠፈጠ የሚነሳው የአዛባና የከብት ሽታ አንድነት ሆነው ልብን ናድ ናድ የሚያደርግ አይነት አየር ሰጥተውታል። ለእልፍኙ ነፍስን ወደ ላይ ጎትቶ እጉሮሮ ውስጥ የሚወትፍ ውደት። እንግዲህ የማስተናገዱን ነገር በአንተ ትቼዋለሁ ይላሉ ወይዘሮ አሰጋሽ። ለጴጥሮስ ታጥበው ተበጥረው ተኩለው አጊጠው ከጨረሱ በኋላ የእልፍኙን ውስጥ ዝግጅት አንድ በአንድ እየተመለካከቱ ስለ ክትፎውና ስለ ቁርጥ ስጋው፣ ስለ አልጫው፣ ስለ ቀይ ወጡና ስለ ፍትፍቱ፣ እኔም ቄሱ ነኝ አላስቸግርህም። ስለዚህ ስለ አሮቶ፣ ለጋ ጥብስ፣ ብስል ጥብስ ስለምትለው የፈረንጅ ቅርንጥህ ነው ትንሽ ግራ ገባ ያለኝ። ደግሞ ምንድን ነው ያ ሌላ ነገርህ? ወሞሌ ነው ምንድን ነው የምትለው? አዎ እሱም በአንተ ላይ ጥዩዋለሁ። ጣጣ ነገር በፈረንጅ ስም ካልተጠራ በቀር ስልጥንና አይደለም የሚሉ ፈሊጥ። አንድ አዲስ ነገር እናይበት ተሰርቶ ሲቀርብ እስኪ ለአንተም ይታየህ። አሁን
ጤፍ እንጀራን በፈረንጅ አፍ ብትጠራው በሀበሻ አፍ ርቦኝ ከፈለግኩት ዘንዳ ልተወው ማለት ጤፍ ያው ጤፍ ነው። ወላጄ በማንም አፍ ተናገርከው መልኩንም ሆነ ጣዕሙን አይለውጥም። ራብ ብቻ ሁሉን አጣፋጭ ሌላው ዘበት ነው። እና ታዲያ ሁሉንም ነገር ልቤ እያወቀው ነው እንደ ብጤ ያልኩት። እኔ መቼም በምን በኩል ነኝ የሚረዳቸው ብዬ ሳስብ መጀመሪያ በጆሮዬ ወሬ የምሰማቸው የነበሩ ልዩ ልዩ የምግብ ስም ትዝ አለኝ። እኛ ባላገሮች የማይመስል የዛሬ ሊቃውንት ጨረቃ ደርሰው ሕይወት መኖሩ አለመኖሩ መርምረው እንደ የምንኖራት መሬት እንዲጠቀሙላት ብዙ ጣር ችግር ያሳልፋሉ። በፈረንጅ አፍ መናገር ክብር አለው፣ ግን ጨረቃ ላይ መውጣት አይሆኑም። ዳኞች ካቀረቡላቸው ሆዳቸው ሳይሞሉ አይተውም አውቃለሁ። ሆኖም ለመየቴ ስል በፈረንጅ አፍ እንድናገር ህሊናዬ ያስገድደኛል። ጥሩ ነው ጥሩ ነው፣ በፈረንጅ አፍ ታናግራቸዋል። እሜቴ ክፉ ያደርግ አል እንዳይሉኝ ምን ቆርጦኝ፣ ክፉ ሐሳቢን ክፋቱ ይጣለው። ብቻ የአፍክን ብዛት ጠላሁቲ ክፉ ያደርጋልንስ አልልም። ባይሆን ፊት ፊት ሲሆን በሀበሻ አፍ ብትናገር ደስ ይለኛል። እኔ ትግርኛ ትግረ እችላለሁ፣ እርሶ አይችሉም። አማርኛ ለእኔ ያስቸግርኛል። የእርሶ እናት ትግሬ ናቸው? እርሶ ለምን ትግርኛ አይችሉም? የጠራች መንዜ ናት የኔ እናት። ወንድሞ እናቴ ትግሬ ናት ብሎኛል። የእርሱ እናት በእርግጥ ትግሬ ነበሩ። በእናቱ ወጥቶ ነው ባህር ማዶ ለባህር ማዶ ሲንከራተት የኖረው። በአባታችን ነው ከወልዱ ጋር የምንገናኘው። እኔ አላወቅኩም ነበርኩ። እና ታዲያ እንዳልኩ ማስተናገዱን በአንተ ትችዋለሁ። የከተማ ሰው አመሉ አይታወቅምና በዘዴ በዘዴ አድርገህ እንድታስተናግድልኝ። አዎ ይኸው ነው፣ ጽዮንንና ሮማንን ጥራልኝ። እንግዲህ ማምጫቸው ደርሷል። አፋፍ ወጥተህ ብትጠብቃቸው። ለመውጣት ብዬ አስቤ ነው ለመሄድ ያለሁ። አዎን ጥሩ አስበሃል። ወደ ምድጃው ጠጋ ብለው ማማሰያቸውን ደህና አድርገው ካጠቡ በኋላ አልጫውንና ቀይ ወጡን እያጠቀሱ ወደ አፋቸው በመውሰድ ሲቀማምሱ እነ ጽዮኔ ይገባሉ። እንደ ገቡም ሮማኔ እንግዲህ እንደ ነገርኩሽ የክት ልብስሽን ለብሰሽ በሚገባ ታደገድጊና እበርጩማ የኋላ ትቆሚያለሽ። ያንን የአይንሽን ማቃዠትና ስራይ ምራቅሽን መዋጥሽን ኋላ አደራ። ጽዮን የመቼም ነግሬሻለሁ፣ በአይነት በአይነቱ እንጀራ ሲያልቅ እንጀራ፣ ፍትፍት ሲያልቅ ፍትፍት፣ እፊት እፊታቸው እፊት እፊታቸው ማቅረብ የአንቹ ፋንታ ነው። እቃ ማጋጨትና እግር ማማታት፣ ሰው ላይ ማንጠባጠብ፣ በሰው ትከሻ ላይ ማምጣት፣ ያናግሩሽም አፍሽን ሳትሸፍኝ መናገር አደራሽን እንዳላይ ጠንቀቅና ኮስትር እንድትይልኝ። ምናልባት ያጎረሱሽ እንደሆን አፍሽን በትንሹ ከፍተሽ በሚበልጠው በእጅሽ ደግፍ አድርገሽ መቀበል አለብሽ። አዎ እንደ ሥራ ቤቶች በአፍሽ ሙሉ እንዳትቀበይ እያሉ የመጨረሻ ምክራቸውን ያቀርባሉ። ከቤት በታች ወደ ወይዘሮ አሰጋሽ ቤት ወደሚያወጣውና ወደ ማፉድ የሚያወርደው መንታ ጎዳና መገናኛ ጥቂት ሰዎች ያመራሉ። በቃሬዛ በሽተኛ ተሸክመው አንድ ጥቁር በግ እየጎተቱ ጊዜው እንደ ስቅጤና ተልከስካሽ መንገዱን ይዞታል ተብሎ የሚታመንበት ከባድ ተስያት ላይ ነው እና አቶ ጥሶ
ባሻገሩ የሚገኘው ጉባ ላይ ብቅሉና ወደ መንታው መንገድ ያሽቆለቁላሉ። ባለቃሬዛዎቹ ጥቁሩን በግ በታመመው ሰውዬ ዙሪያ ሶስት ጊዜ ያዞሩና በአብ በወልድ በመንፈስ ቅዱስ ስም ያርዱታል። መንታው መንገድ መገናኛ ላይ እንደደረሱ በደሙም የመስቀል ምልክት እበሽተኛው ግንባር ላይ ያደርጉና በጥድፊያ ቦታውን ለቀው ወደ መጡበት ይመለሳሉ። በጉ ይንፈራፈራል። አቶ ጥሶ ቦታው ይደርሳሉ። እድላችን ነው ይሉና ከኪሳቸው ሴንጤ አውጥተው የበጉን ጆሮ ይቀነጥቡታል። በአብ በወልድ በመንፈስ ቅዱስ ስም አሽከራቸውንም እድላቸውን የሚሄዱበት ቤት ድረስ እንዲያመጣ አዘው መንገዳቸውን ያቀናሉ። ባላ ቦረንትቾች ወደ ጭዳው መለስ አላሉም። ቦታውን እንደለቀቁ ሰይጣኑ መጋበዙን ይጀምራል። በሚጋበዝበት ጊዜ ደግሞ ጋባዦቹ መለስ ብለው ካዩት ህመምተኛውን የለቀቀው በሽታ መልሶ እንደሚይዘው ያውቃሉ። አቶ ጥሶ ወደ ወይዘሮ አሰጋሽ ቤት የሚያወጣውን አቀበት ሲያያዙት ጴጥሮስ ይደርስና እንደ አገሩ ደንብ አደግድጎ እጅ ነስቶ ይቀበላቸዋል። አደፍርስ የዛሬ ክፍል የስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምጽ ኢዮብ ዮናስ። መጽሐፍትን በድምጽ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ